አንድ ሰው ራሴን አሞኛል ትኩሳት አለብኝ ወይም ብርድ ብርድ ይለኛል ብሎ ሐኪምን ለማማከር ሲምፕተሞች ይሰጡታል ይገፋፉታል እሱ አእምሮ ህክምና ላይ ሲምፕተሞች አሉ ወይ ከድብርቱ ጋር ተያይዞ ደግሞ ሐሳባቸው እየተቀየረ ይመጣል ኑሮ ምን ያደርጋል ይሄ ሐሳብ መኖር የለብኝ ብሞት ይሻለኛል የሚል ሐሳብ ይወተውታቸዋል እየተመላለሰ አእምሯቸውን ይረብሻቸዋል አንዳንዴ ራስክን አጥፋጥፋ የሚል ሐሳብ ይበዛባቸዋል ያ ግፊት ወደ ተግባር ደግሞ ሊቀየሩት ይችላሉ አንድ ታካሚ በጫትና በሲጋራ ሱስ ተይዞ ዶክተር እርሶ ጋር ቢመጣ እንደየኬዙ ቢለያይም በምን ያህል ጊዜ ውስጥ መፍትሄ ሊያገኝ ይችላል? የሱስ ችግር ሰፊ ነው። በተለይ የጫት ነገር እውነት ለመናገር በጣም ያሳስበኛል። አሁን እኔና እርሶን ያገናኘን ዋናው ጉዳይ በተለይ የመጻፉት መመረቅም አይደለ? እንግዲህ ያው ረጅም ልቦለድ ነው ለመናገር የአእምሮ ጤና ላይ ነው ትኩረት የሚያደርገው። ተመልካቾቻችን አዲስ ቶክስ ላይ ነን የምትገኙት በስድስተኛው ኤፒሶድ ተመልሰን መጥተናል። የዛሬ እንግዳችን የቀድሞ የአማኑኤል የአእምሮ ሆስፒታል ዋና ስራ አስኪያጅ ነበሩ እንዲሁም የአእምሮ ጤና ስፔሻሊስት በአሁን ሰዓት ላይ ኤካ ኮተቤ ሆስፒታል እየሰሩ ይገኛሉ ዶክተር ዳይታ ሰፋ እንኳን ደህና መጡ። በጣም እናመሰግናለን ዶክተር ስለመጡ። ከዶክተር ጋር ተመልካቾቻችን ስለ አእምሮ ጤና በደንብ እናወራለን። በተለይም ደግሞ ሰሞኑን ያስመረቁት አንድ መጽሐፍ አለ። ስለ መጽሐፋቸውም በደንብ እናወራለን ማለት ነው። በድጋሚ ዌልካም ብያለሁ ዶክተር። እንደመነሻ እንዲሆነን ወደ አእምሮ ህክምና እንዴት ገቡ? የህክምና በጣም ብዙ ነው፣ ብዙ ዘርፎች አሉት። ወደ አእምሮ ህክምናን እንዴት መረጡ ከሚለውን ጀምር ለመነሻ ያህል እንዲሆነን። በጣም ጥሩ። የአእምሮ ህክምና በፊትም ያው ፍላጎት ስለነበረ ነው የገባሁት። በፍላጎት ካልሆነ ለሌላ ነገር አይገባም። የህክምና ሙያው ብዙ እውቅና አልነበረውም እኔም በምገባበት ጊዜ በተለይ። ስለዚህ ለጥቅምም ለምንም አይሆንም። እንደውም በተለምዶ አባባ ላያበላም ነው የሚባለው እና ማያበላ ዲስፕሊን እንዴት መርጣለህ የሚል ጫናም ነበረብኝ። እና ያው ፍላጎት ስላለ በፍላጎት የመሰማራ የተሻለ ውጤታማ ሆናለሁ ከሚል አንጻር በመሆኑ ነው። እና ያ ከወጣትነትም ጀምሮ የስነ ልቦናዊ ነገሮችን ሞር ዝንባሌው ነበረኝ። በእኛ ጊዜ እንግዲህ በማትሪክ ወይም የናሽናል ኤግዛም ብሔራዊ መልቀቂያ ፈተና ጥሩ ውጤት ስታመጣ የምትገባባቸው እንትኖች ነበሩ፣ ህክምና፣ ኢንጂነሪንግ እንደዚህ። እና ህክምና ነው የመረጥኩት። ስለዚህ ጠቅላላ ሐኪም ሆንኩኝ፣ ጎንደር ዩኒቨርሲቲ ተማርኩ። ከዛ በኋላ ያው ወደ ፍላጎቴ ደግሞ ለመመለስ ነበር ጊዜው ማለት ነው። የእድሜ ቆጠራ ነገር ረጅም ነው የሚሆነው። 95 በእኛ አቆጣጠር 95 ነው የተመረኩት። ከዛ ደብረ ታቦር የተወሰነ አንድ አመት፣ ባህር ዳር ፈለገ ህይወት እንደዚሁ ጠቅላላ ሐኪም ሆኜ ሰራው። እዛ ወደ አዲስ አበባ ከመጣሁ በኋላ የተወሰነ በግል ቦታዎች ሰርቼ ያው የፍላጎቴን መስመሬን ለመከተል ወደ አማኑኤል ሆስፒታል ገባሁ። ተቀበሉኝ። ሰው በዛ መንገድ ነው የቀጠሉ። ስለ ከአስር አመት በላይ የአእምሮ ጤና ህክምና ላይ ቆይተዋል፣ እስፔሻሊ አማኑኤል ሆስፒታል እና አሁን እየሰሩበት ያለው ኤካ ኮተቤ ሆስፒታል ላይ። በ2003 ነው አይ ቲንክ የአእምሮ ህክምና ደግሞ ትምህርቱን የጨረስኩት ከአዲስ አበባ ዩኒቨርሲቲ። ስለዚህ 13 አመት ሊሆን ነው መሰለኝ ጊዜው ሄደ። ስለ አእምሮ ጤናና በተለይ አማኑኤል ሆስፒታል ላይ ስለነበሩት ኃላፊነት እዛ ስላለው ሁኔታ መለስ ብዬ አነሳለሁ። አሁን እኔና እርሶን ያገናኘን ዋናው ጉዳይ በተለይ
የመጻፉት መመረቅ ማይደለ የሁሉ የተባለ ረጅም ልቦለድ ብዙ ታሪኮችን ያቀፈ መጻፍ አስመርቋል ባሳለፍነው ጥቅምት 3 ካልተሳሳትኩኝ እንደው የመጻፉን ይዘት እንደው እኔ እድሉን አግኝቼ መጻፉን ማንበብ አልቻልኩም ግን የመጻፉን ይዘት ቢነግሩኝ ደስ ይለኛል። አዎ እንግዲህ ያው ረጅም ልቦለድ ነው እንደው በጥቅሉ ነው ለመናገር የአምሮ ጤና ላይ ነው ትኩረት የሚያደርገው የአምሮ ጤና ላይ ነው የሚያተኩረው እንዲሁም ማህበራዊ ፖለቲካዊ ጉዳዮች መቼት ውስጥ ያው ታሪኮች ውስጥ ስላለ ከዛ አንፃር ያው እንደማንኛውም ልቦለድ የተለያዩ ታሪኮች የተለያዩ ገጸ ባህሪዎች ያሉበት ነው ግን በአምሮ ጤና ዙሪያ ያጠነጥናል ይበልጡ ያው የኔም ተሞክሮ ልምዴ እና ወቀቴ ሙያዬ በዛ መስመር ስለሆነ ከዛ ጋር የተቆራኙ ነገሮች ይበዙበታል። የሁሉ የሚል ርስ ሰጥተውታል ካልተሳሳት ኩንስ ሰማ የሁሉ የልቦለዱት የዋና ገጸ ባህሪ ነው። ያ የተመረጠበት ምክንያት ይኖር ይሆን? ያው ቃሉ እንግዲህ የሁሉ ግልጽ ነው ለሁሉም የሚሆን ነገር የጋራችን የሁላችን አብሮነትንም ምንም ለመግለጽ ከግለኝነት ወደ ጋራ የሆነ መንፈስ ሞር ለማጽናት ተብሎ የታሰበ ነው። ዋና ገጸ ባህሪውም የአምሮ ሐኪሙ ነው የሁሉ ጥላሁን ይባላል። ስለዚህ አንዳንድ መጽሐፎች አሉ እንደዚህ በዋና ገጸ ባህሪዎች ስም ሙሉ መጽሐፉ የሚሰየምባቸውና ያንን ነው የተከተልኩት። እንደው በመረቃት ስነ ስርዓቶት ላይም በጋጣሚ ተገኝቼ ነበረ ሲናገሩ የሰማሁት ነገር ነበረ የመጻፉ የርሶ ምናባዊ ፈጠራ ነው ኦፍ ኮርስ ግን ደግሞ ያባቱትን ታሪክ የተካተተበት ነገር እንዳለ ሐሳብ እንዳለ ሲናገሩ ሰምቻለሁና እርግጥ ነው ሙሉ መጻፉን ይንገሩኝ ባለለብ ግን ያባቱት ድርሻ እዚህ መጻፍ ላይ ምንድነው? አዎ አባቴ በህይወት የለም ግን እሱን ማስተዋወስ በጣም ፈልግ ስለነበረ በመጽፈው ውስጥ የሱ መንፈስ የሱ ማስተዋሻ እንዲሆን በመመኘት በመሆኑ የዋና ገጸ ባህሪው በተለይ የልጅነት ጣውረዶችን ከአባቴ ከማቀው ታሪክ ጋር መሳለ መሳ እንዴት ለማድረግ ሞክራለሁ። ያ እንግዲህ የምልሰት እንትን ያመጣል ለራሴም ያጣሁት አባቴ እንደገና የጎበኘውበት ነው ኢቨን የተወለደበትን ቦታዎች ምናምን ሁሉ እጄ ጎብኝቻ እጄ ምን ብዬ መቸቱን በዛ አካባቢ አድርጌዋለሁ። ስለዚህ ያው የተወሰነ ቁርኝት አለው የገጸ ባህሪው መነሻ ታሪክ በተለይ የልጅነት ታሪክ ግን አባቴ አምሮ ሐኪም አልነበረም መምህር የታሪክ መምህር ነው የነበረውና ስለዚህ መነሻውን ብቻ ልጅነቱን በተወሰነ መልኩ እንዲመስል ለማድረግ ዋና የታሪክ ጥፋት አይነት ነገሮችን ተጠቅሜባቸዋለሁ። ከዛ በተረፈ ግን ለማንኛውም ልቦለድ ነው በዋነኛነት የአእምሮ ህመም ጋር የተያዙ ሀሳቦች ተንጸባርቀውበታል። ከምን አንጻር ነው የአእምሮ ህመም እና ከሱ ጋር ተያያዥ የሆኑ ሁነቶች ወይም ጉዳዮች የተዳሰሱበት? አዎ የአእምሮ ጤና ጉዳይ ስልህ ያው ዞሮ ዞሮ ለእኔ ከሙያነቱ ባሻገርም የሰብአዊነት ግፊት አለው፣ የሞራል ጥያቄ አለው። ብዙ ውጣ ውረዶችን በማከማቸው ታካሚዎች እና በቤተሰቦቻቸው ላይ አያለሁ። ያንን ሁሉ ተሸክመው ለሚኖሩ ሰዎች ያለው ድጋፍ አመለካከት ምንምን ያው አሳሳቢ ነው እና እንደ ሀገራችን በዓለም ላይ ለአእምሮ ህሙማን የሚደረገው ክብርና እንክብካቤ በጣም አናሳ ነው። ስለዚህ ያ ብዙ ጊዜ ያው የውስጥ ግፊት ስሜት ስለሚፈጥር ያ እንደ መንደርደሪያ የሆነ ይመስለኛል። ከዛ ባለፈ በመጽሐፉ ደረጃ ስናየው የተወሰኑ ገጸ ባህሪዎች አሉ ከአእምሮ ህመም ጋር የሚታገሉ የአእምሮ ጤና ችግር የገጠማቸው
በዛ ሂደት ውስጥ ከአምሮ ህክምና ባለሙያ ጋር ሲገናኙ ከቤተሰብ ጋር ከማህበረሰቡ ጋር ያለው ውጣ ወረድ በተወሰነ መልኩ ለማሳየት የሚሞክር ነውና ሙሉ ታሪክ የአምሮ ጤና ብቻ ነው ምንለው አይደለም ግን የተወሰኑ ገጸ ባህሪዎችን ከዛ ጋር የተቆራኘ ነገር ያላቸው አሉና ከዛ አንጻር ያነሳል እንዲሁም ደግሞ ማህበረ ፖለቲካዊ ጉዳያችን በስነ ልቦና በተለይ አንኳር የሆኑ ተግዳሮቶች ያሳውቋቸው አገራዊ ችግሮቻችንን በስነ ልቦና አይን ለማየት ይሞክራል የተወሰነ ትንታኔ ያለው የተለያዩ አቅጣጫዎችን ያስቀምጣል ይላል ስለዚህ መነጽሩ ስነ ልቦናዊ ሆኖ ግን አገራዊ ማህበረ ፖለቲካዊ ጉዳዮችን ለመዳሰስ የሚሞክር መቸቱም ላይ ደግሞ ሰፊ አውድ ያለው ማለት ከቦታ ቦታ ብዙ ቦታዎችን የሚያይ የሚዳስስ እና በጊዜም ራሱ ቀደም ካለ ጊዜ የሚጀምር መነሻው ከዚህ መንግስት አልፎ ለሶስት መንግስት ወደ ኋላ ሄዶ እንትን የሚል ነው ዋናው ገጸ ባህሪም ትልቅ ሰው ናቸው በእድሜ የሚገፉ ናቸው የሚባል አይነት ነው ስለዚህ ያው ሳቸውን ሲከተል እንግዲህ ጊዜውን ቦታዎችን ብዙ ቦታ ይዳስሳል። የምረቃው ስነ ስርዓት ላይ የመጀመሪያው ኢትዮጵያዊ ሳይካትሪስት ዶክተር ፍቅሬ ወርቅነህ ሳቸውም ተገኝተው ነበረ። እንደው ግን እንደ አእምሮ ህክምና ስፔሻሊስትነቶ ብዙ ጊዜ ሰው አካሉን ሲታመም ጨጓራውን ኩላሊቱን ምንም ሲታመም ሐኪም የማማከር ባህል ብዙም ባይሆንም የተሻለ ነው ከአእምሮ ጤና አኳያ አንጻርና የአእምሮ ጤና ንቃተ ህሊና በማህበረሰቡ ዘንድ በኢትዮጵያ ያለበት ደረጃ እንዴት ነው? በቅርበት እዛ ላይ ይሰላሉ ማለት ነው? አዎ፣ ስለ ሰፊ ክፍተት አለ፣ ችግር አለ። ሰው በማህበረሰብ ደረጃ እንደ ሀገር የምናስብበት መንገድ አለ። ብዙ ለአእምሮ ጤና ችግሮች የሚሰጠው ትርጓሜ መነሻቸው የሚበየነው ከባህል ከሃይማኖት ከመንፈሳዊ አረዳድ አንጻር ይህ ደግሞ አንዳንዴ ዘመናዊው የሳይንስ እይታ ላያካትት ይችላል። የግድ ይጣላሉ ማለት ላይሆን ይችላል። እኛም የምንከተለው መንገድ ሃይማኖቱ ባህላዊ እይታውም ቢሆን ኢቭን ጎጂ እስካልሆነ ድረስ አክብሮ ግን ደግሞ የዘመናዊ የህክምና እይታውን ደግሞ እንዲኖር ለማድረግ ነው ጥረት የምናደርገው። ግን በጣም ጎልቶ ይወጣል ባህላዊ እና ሃይማኖታዊ እይታዎች። በዚህ የተነሳ አንዳንድ ጊዜ በተለይ የአእምሮ ህመም ከባድ የአእምሮ ህመም አይነቶችን ከክፉ መንፈስ ከዛር ወይም ከድግምት ወይም ከመተት እንደዚህ ቡዳ ጋር እየተያያዙ ስለሚገለጹ በዘመናዊ ህክምና መፍትሄ ይገኝላቸዋል ተብሎ አይታመንም። እና ብዙ ሰዎች ምናልባት ከሰባ ከሰማንያ በመቶ በላይ የሚሆኑ ለምሳሌ ወደ አማኑኤል ጥናቶችን ተደርገዋል የሚመጡት ብዙ ቦታዎች ከሞከሩ በኋላ ባለመሳካቱ የሚመጡ ናቸው። እንደ መጨረሻ አማራጭ እንጂ የመጀመሪያ አማራጭ አድርገው የሚመጡት ከአስር በመቶ አይበልጡ። ስለዚህ ሰፊ የሆነ ክፍተት እንዳለ በዚህ መረዳት እንችላለን። ያም በውጤት ደረጃ ደግሞ እናየዋለን። አንዳንድ ጊዜ ሰዎች በጣም ዘግይተው ይመጣሉ። የህመሙ ሁኔታ ተባብሶ ብዙ ጉዳት ደርሶ ማህበራዊ ኢኮኖሚያዊ ጉዳቶች ደርሰው አንዳንዴ ዘገየ ሁኔታ ይከሰታል። እዚህ መጽሐፍ ላይ በተለይ የመጀመሪያ መነሻው አካባቢ የሚገለጽ አንድ ታሪክ አለ። 13 ዓመት በአእምሮ ህመም ሲሰቃይ የኖረ ሰው እንዲሁ ሲቸግራቸው ብዙ ቦታ ሞክረው መፍትሄ ስላልመጣ ቤተሰቦቹ አስረው ጉሮኖ ውስጥ አስቀምጠውት ያው ምግብ እየተወረወረለት 13 ዓመት ኖረ። በኋላ ላይ ከጎረቤት የሆነ ሰው ታሞ
ወንድሙዝ የአዲስ አበባ ዩኒቨርስ ስለነበር ስላማኑኤል ስለሚያቀበት ወሰነ ደረጃ ለምን አታመጡት ላሳክመው ወንድሜን ብሎ አምጥቶ ተሻለ ሌላ ሰው ጎረቤት ከዛ እንዴ ከተሻለ ያኛው እንደውም የባሰ ነበር አጭር ጊዜ ነው የታመመው ግን ጎጆ ቤት ሁሉ አቃጥሎ ነበርና እንዴ በዚህ ደረጃ የታመመ ሰው ከተሻለው ይሄን ሊሻለው ይችላል ይሉና ይሄ 13 አመት ታስሮ የኖረውን አመጡት እና በወር በሁለት ወሩ ከፍተኛ ለውጥ አመጣ በመጻፉት ነው ይሄ መጻፍ ውስጥ ያለ ታሪክ ነው ግን እንደው ማሳያ እንዲሆን ነው እግሩ ግን ሊዘረጋል ቻለ እንደዚህ አይነት ታሪኮች ብዙ አጋጥመውናል ያጋጠማል ማማኔል ሆስፒታል ውስጥ ለቦለድ ቢሆንም በጣም ተቀራራቢ ከሁነታው የተቀዳም ጭምር ነውና ምን ያያቸው ናቸው ስለዚህ አእምሮን ታክሞ ደህናው ነው ግን ቆሞ መሄድ አልቻለም ይላል ለምን 13 አመት ከታሰረ አንድ ሰው ኮንትራክቸር ይፈጠራል ስለዚህ ከዋናው ህመም ይልቅ ሌላ ደግሞ ችግር ተጠባሳ ታለበት እና ይሄ የሚያሳየው ምንድነው ህመሙ ስለ 13 አመት ቀላል አይደለም የወጣትነት እድሜው ብዙ ነገር ባክኖ ያም ሆኖ ተሽሎት ግን እግሩ ደግሞ ያው በሰው ነው በተሰብ ሲቸግረው ነው ያን ያረገው በርግጥ ግን ደግሞ ቀድሞ እንትን ቢል ሁሉም ነገር ደና ይሆን ነበር እንደማለት ነውና ይሄ ሁሉ ያረዳል ክፍተት የሚፈጥራቸው ጫና በጣም ከፍተኛ መሆኑ የሚያሳይ ነውና ከሰፊ ችግር አለ ያምሮ ህመም እንደየደረጃው ይለያያል ከትንሹ ጭንቀት ጀምሮ በየደረጃ በጣም ብዙ አይነት ያምሮ ህመም አይነቶች እንዳሉ አስባለሁና ተቀራይ ምን ያህል ያምሮ ህመም አይነቶች አሉ እንደው ሁሉንም መጥቀስ ባይቻል በቁጥር ደረጃ እስከ ምን ይታመናል አለ እስከ 300 በላይ የሚሆኑ ያምሮ ህመም አይነቶች ተለይተው የተቀመጡ አሉ። እና ቁጥሩ ብዙ ነው። አንዳንድ ጊዜ ካንድ ሰው ካምስ አንድ ወይም ካራስ ሰው አንድ ያምሮ ጤና መዛባት ችግር ይኖርበታል የሚል ዳታ ይጠቀሳል። ይሄ ለኛ ሀገር ብቻ ሳይሆን ዓለም ላይ ያለ በጣም ተቀራራቢ ናቸው ሀገሮች በአምሮ ጤና ስርጭት በአምሮ ችግር ስርጭት አንፃር ስታይና የኛም የተለየ ነገር አይደለም። ይሄ ሲባል ሰዎች ያምሮ ህመም ሲባል ጨርቅ ጥሎ ወይም ደግሞ ራሱ ሙሉ በሙሉ ስቶ ጎዳና ያወጣ ሰው ምስል ስለሆነ ያላቸው እንዴት ይሁሉ ሰው ይላሉ ለማመን ግን ዳልኩ ከ300 በላይ ናቸው። ከእንቅልፍ ችግር ጀምሮ ብዙ ችግሮችን እንደ አምሮ ህመም ይቆጠራሉና ሰፊ የሚሆነው ከዛ አንፃር እንደው ግን እርሶም አሁን ያነሱልኝ የነበረው ጉዳይ ብዙ የሚታሰበው ያምሮ ህመም ሲባል በቃ ራሱ መቆጣጠር ማይችል አይነት ተብሎ ይታሰባልና እንደው ግን ሰው ያምሮ ህመም ነው ብሎ ማያስበው ግን በርሶ የህክምና ኬዞች ወይም በሙያው በጣም ሰዎችን ህይወት ያመሰቃቀለ ወይም ማህበራዊ ህይወታቸውን ያስተጓጉል የበሽታ አይነቶች የህመም አይነቶች አሉ እንደውም ያስታውሱት እንደ ኤክስፒሪየንስ እንኳን የሚያስታውሱት ብዙ አሉ። እንግዲህ ታካሚውን ኬዝ ቀጥታ ማቅረብ አይቻልም ግን ስሜቱን ልንገረህ ለምሳሌ ተጠራጣሪ ሰዎች በህመም ደረጃ ጥርጣሬያቸው ሆኖ ግን ዝም ብሎ ባህሪ ነው ወይም ደግሞ እሱ እገሌ ተጠራጣሪ ነው እገሌ ሰው አያምንም እንደዚህ እየተባለ እንደው ጥላውንም አያምንም እየተባለ አንዳንዴም እንደ ጠንቃቃና እንደ ጀግና እየተቆጠረ ይኖራል ግን ብዙ ጊዜ ከባድ ጉዳትም ከደረሰ በኋላ ሌት ሆኖ ይመጣል። ምን ይሆናል? ወይ ሚስታቸው ላይ ጉዳት ያደርሳል ወይ ልጆቻቸው ላይ ጉዳት ያደርሳል ከባድ ጉዳት የህይወት መጥፋት ድረስ። እነዚህ ህመሞች ናቸው በጤነኛ አምሮ አይደለም የሚደረጉት እነዚህና ይሄ ፓቶሎጂካል ጀለሲ ዲሉዥን ኦፍ ጀለሲ እንደዚህ ምን እንላቸው አሉና የቅናት እንትኑ ከፍ ባለ ደረጃ ሆኖ ምንም የማይለወጥ አይነት ሚስቶቻቸውን ከቤት ምንም ማሰናዘር የማይችሉ ስለዚህ እንደገና ደግሞ ሌላው ለምሳሌ በጣም ጠንቃቃ ንጹህ ነው እሱኮ በቃ ጠብ ያለች ነገር ማየት አይፈልግም ምናምን እየተባሉ ደግሞ ቤታቸውን ሲያጸዱ ልብሳቸውን ሲያጸዱ ሲተኩሱ ምን ሲሉ ከሁሉም የሚውሉ ሰዎች አሉ።
ስራ ለመስራት ሁሉ ጊዜ እስከያጥራቸው ድረስ ማለት ነው። ሌላው ህይወት በሙሉ ተላያተለበት። አዎ እና እነዚህ ሁሉ ሚዛን የሳቱ ነገሮች ከፍተኛ ችግር ይፈጥራሉ። ያምሮ ሆኖ ማይነቶች ናቸው፣ ተለይተው የተቀመጡ ናቸው። እንደዚህ ያሉ ሰዎች ኦብሰሲቭ ኮምፐልሲቭ ዲስኦርደር ነው ታለ የዛ አይነት ተጠቂ ይሆናሉ። እና ካምሯቸው አይወጣላቸው የሚሆነ ነገር ካዩ እጃቸውን 50 60 ጊዜ 100 ጊዜ የሚታጠቡ በቃ ሌሊት ተነስተው የሆነ ቆሻሻ ይኖርበታል ይላሉ ሲታጠቡ የሚያድሩ እንዲህ አይነት ሰዎች ይገጥማሉ። በውጭ ለሚያያቸው በርቀት ለሚያያቸው ሰው በቃ ከሰው ለየት ባለ ደረጃ ንጹህና ጥንቁቅ እንደዚህ ተደርገው ይወሰዳሉ። ስለዚህ እነዚህ ሁሉ ህመሞች ይሆናሉ። ያ ሰው እኮ እየተሰቃየ ነው። እንደው ግን አሁን አካላዊ ጤና ላይ ወይም አካላዊ ጉዳቶች ላይ ስንመጣ ሲምፕተሞች አሉ። ለምሳሌ ራስ ምታት ማመም ሊሆን ይችላል፣ ትኩሳት ሊሆን ይችላል። ሶ አንድ ሰው ራሴን አሞኛል፣ ትኩሳት አለብኝ ወይም ብርድ ብርድ ይለኛል ብሎ ሐኪምን ለማማከር ሲምፕተሞች ይሰጡታል፣ ይገፋፉታል። እሱ አእምሮ ህክምና ላይ ሲምፕተሞች አሉ ወይ? ሰው ምን አይነት ሲምፕተሞች ናቸው የአእምሮ ህመም ወይም ደግሞ የአእምሮ ጤና እክል አጋጠመ እንዲባል የሚያስችሉ ሲምፕተሞች አሉ ወይ? እነዛ ሲምፕተሞች ወደ ሐኪም መሄድ ያለበት መቼ ነው የሚለው ላይ ሐሳብ ቢሰጡኝ ደስ ይለኛል። እነዚህ አሁን ያልኩ 300 ምናምን የህመም አይነቶች በመልከታቸው ነው የሚለዩት። የሚያሳዩት የበሽታ ምልክት በመንለው ሲምፕተም ባልከው ማለት ነውና የአእምሮ ሲሆን እንደ አካላዊ እንትን የሚታይና ለሌላው ሰው በግልጽ በቀላል የሚታወቅ ለራስ በተለይ እንደውም ሌላው ሰው የተሻለ ሊያቀ ይችላል። በራስ ላይ ሲሆን ራስ ግን ለመለየት ይቸገራሉ። ምልክቶቹ ከሐሳብ ከስሜትና ከባህሪ ጋር ነው የሚገናኙት። የሐሳብ ምልክቶች አሉ፣ የስሜት ምልክቶች አሉ። የስሜት ምልክቶች ለምሳሌ ብለን ድብርት አሁን በአብዛኛው በስሜት ሊሆን ይችላል የሚገለጽ። ያ ማለት ደስተኛ ለመሆን በፊት በጣም የሚያስደስታቸው ነገሮች በሙሉ ያስጠሏቸዋል። እንደው ሰው ያስጠላኛል ይላሉ፣ ስራም ያስጠላኛል ብለው ቤት ይውላሉ ምናምን። ስለዚህ ይህ አሁን የስሜት ምልክት መጥቷል ማለት ነው። የድብርት አንዱ ምልክት ነው ማለት ነው። የሀሳብ ምልክት ከድብርቱ ጋር ተያይዞ ደግሞ ሀሳባቸው እየተቀየረ ይመጣል። ኑሮ ምን ያደርጋል ይሄ ሀሳብ መኖር የለብኝ ብሞት ይሻለኛል የሚል ሀሳብ ይወተውታቸዋል። እየተመላለሰ አእምሯቸውን ይረብሻቸዋል። አንዳንዴ ራስክን አጥፋ አጥፋ የሚል ሀሳብ ይበዛባቸዋል። ያ ግፊት ወደ ተግባር ደግሞ ሊቀይሩት ይችላሉ። በባህሪ ደረጃ ደግሞ የሚገለጹበት ሁኔታ ሊሆን ይችላል። ለምሳሌ ከሚጠበቁ ተቀባይነት ካላቸው ባህሪ ወጣ ባለ ደረጃ አሁን ዝም ብዬ ደርሼ ብስቅ ወይም አብረን ከአንተ ጋር እያወራን አቋርጬ ሌላ ነገር ባወራ ምን ብል ይሄ የባህሪ ለውጥ። እዚህ ቦታ አንድ ሰው መጥቶ ቢጸዳዳ እኛ ባለበት እንዲህ አይነት ነገሮች የባህሪ ምልክቶች ናቸው ማለት ነው። የበሽታ ምልክት አድርጎል ባለሙያ ሲያያቸው ያው እያንዳንዱ ምልክት ከምን ጋር ይቆራኛል፣ ተሰብስቦ ምንን ያሳያል። ልክ ለምሳሌ ትኩሳት፣ ራስ ምታት፣ መቆረጣጥም፣ ብርድ ብርድ ማለት፣ ማንቀጥቀጥ እነዚህ ተሰብስቦ የወባ በሽታ ምልክት ሊሆኑ ይችላሉ። እንደምንለው ደስታ ማጣት፣ መከፋት፣ ተስፋ መቁረጥ፣ ሞትን መመኘት፣ ስራ ማስጠላት እነዚህ ደግሞ ተሰብስበው የድባቴ የበሽታ ምልክቶች ወይም የድብርት በሽታ ምልክቶች እንላቸዋለን። ጥርጣሬ፣ ድምፅ መስማት ምናምን ደግሞ ተሰብስበው የስኪዞፍሬኒያ የምንለው የበሽታ አይነት አለ፣ የእሱ ምልክቶች ነው። እንዲህ እየተባለ ነው በምልክቱ አንድ ላይ ተቆራይቶ በባለሙያ የህመም ስያሜ ይሰጠዋል። በዚህ ከዚህ ከአእምሮ ጤና ወይም ከአእምሮ ወይም ደግሞ ከዚህ ከአእምሮ ጤና ጋር በተገናኘ እኛ ጋር ብዙም አልተለመደም። አሁን የተሻለ ሰው ግንዛቤ እያመጣ ነው ብዬ አስባለሁ። ሌላው ዓለም ላይ ግን የተለመደው አንድ ሰው በሆነ ነገር አለሳካ ሲለው ወይም ድባቴ ውስጥ ሲገባ ነገሮች ጥሩ በማይሆኑበት ጊዜ ሳይኮሎጂስቶችን የማማከር ባህሉ የዳበረው ነው ሌላው ዓለም። እኛ ጋር ያን ያህል ዳብሯል ባይባልም በእናንተና በሳይኮሎጂስቶች
በሳይኮሎጂስቶች መካከለ ያለው ልዩነት ማለት ነው አሚን ምንድነው ሰው ሳይኮሎጂስቶችን ያማክራል የትኛው ደረጃ ላይ ሲደርስ ነው እናንተ ጋር የሚመጣው ሳይካትሪስቶች ጋር የሚመጣው ማለት ነው አዎ ብዙ ጊዜ ሳይካትሪስት እኔ አሁን ሳይካትሪስት ነኝ ግን እንደ ህመሙ ሁኔታና እንደ ሰውየው እንደመጣበት ሁኔታ የንግግር ህክምናውን ከመድኃኒት ጋር ለማዋሃድ ሞክራለሁ ሳይካትሪስት ሆን ያው መድኃኒት የማዘዝ ስልጣን ኃላፊነት ይኖራል ማለት ነው ሲያስፈልግ ነው ሳይካትሪስት ሁሉ ከቶ ምናልባት 30-40% የሚሆኑ መድኃኒት ማይወስዱ ሊኖሩኝ ይችላሉ የሆነ ጊዜ ላይ የሆነ ጊዜ ደግሞ አብዛኞቹ መድኃኒት ማይወስዱ ሊሆኑ ይችላሉ የኔ ታካሚዎች ስለዚህ እንደ ህመማቸውና እንደ በሽታው እንደ ታካሚዎቹ ሁኔታ ነው የሚወሰነው ስለዚህ ሁለቱንም ማድረግ ይችላል ሳይካትሪስት እንደዚህ ንባለው ማለት ነው ሳይኮሎጂስት ላይ መድኃኒት ማዘዝ አይችልም በብዛት የሚያዘነብሉት ወደ ንግግር ህክምና ነው የበሽታው ደረጃ ለመበየን አይደለም መድኃኒት ያስፈልገዋል ያስፈልገውም የሚባለው የበሽታውን ባህሪ ሁኔታ እና የሰውየውን ሁኔታ መነሻው ምንን ያማከለ ነው ውሳኔ የሚሆነው እንጂ የበሽታውን ደረጃ ብቻ ያማከለ አይደለም ማለት ነው አንድ ሰው መድኃኒት እየወሰደ ስለሆነ ከባድ በሽታ አለበት ማለት አይደለም አንዳንድ ለእንቅልፍ ችግርም መድኃኒት ልንሰጥ እንችላለን ስለዚህ የመድኃኒቱ ማይነት ይወስናልና ከዛ አንፃር ነው አንዳንድ ሰዎች ወደ ሳይካትሪስት መሄድ የበሽታውን ክብደት የሚያሳይ ስለሚመስላቸው እንደዛ ሳይሆን ተደጋግፎ መስራት ነው አይ ቲንክ ሞር የሚደጋገፉ ነገሮች ናቸው የሳይኮሎጂስት እና የሳይካትሪስት ስራ ምናልባት ምረቃውንም ስላነሳ እዛ ላይ ታስታውስ እንደሆነ አንደኛው አተናጋሪ ሳይኮሎጂስት ሰናይት ጋር ብዙ ታካሚዎችን እየተመካከርን አብረን እንትን እንላለን እኔም መልክላት አለ እሷም ደግሞ ተማክረኛለና እሱንም ስትናገር ነበር ስታቀርብ ስለእንትና ይሄ ምንድነው አብረው የሚሰራ ነገር ተደርጎ ነው መወሰድ ያለበት ስለ መጻፉና ስለ ምርቃቱ ማነሳቸው ሐሳቦች ይኖርኛል ወደ በኋላ ላይ እንደው ቀደም እርሶም ያሉት እንደ አጠቃላይ ማህበረሰቡ የዚህ ካምሮ ጤና ጋር በተገናኘ ወደ ህክምና ተቋም የሚሄድ ንቃተ ህሊናው ያን ያል በሚገባው ልክ አይደለም ተብሎ ይታመናልና ከህክምና አንፃርስ በቂ የህክምና ባለሙያዎች የህክምና አክሰስስ አለ ወይ? በቂ አይደለም በጣም ብዙ ክፍተት አለ እዚህም ላይ ያ ከባድ ያምሮ ህመም ካለባቸው ውስጥ ከ90% በላይ የሚሆኑት ህክምና ጨርሶ ሞክረው ማያገኙ ናቸው በትክክል ደግሞ እየተከታተሉ የሚገኙት ከ1%ም አይበልጡ ከ1% አይበልጡ በአጠቃላይ መድኃኒት ህክምና የአእምሮ ህክምና ያስፈልጋቸው ህክምና ማያገኙት ከ75% ተደራሽነቱ ትንሽ ስለሆነ ነው በታዳጊ ሀገሮች ኢቭን ባደጉ ሀገሮች ላይ ራሱ የአእምሮ ህክምና ምን ያህል ከአካል ህክምና ጋር በጣም የተራራቀ መሆኑን የምታውቀው ያደጉ ሀገሮች የሚባሉት ራሱ ሽፋናቸው ከ50% በታች ነው። ህክምና ከሚያስፈልጋቸው ውስጥ 50% በላይ የሚሆኑት ህክምና ያገኙ በሰለጠኑ ሀገሮች ውስጥ ራሱ። ስለዚህ በአንድ በኩል ዓለማዊም ችግር ነው ግሎባል ችግር ነው። የኛ ሀገር ለየት ባለ ሁኔታ በተለይ ታዳጊ ሀገሮች ብዙ ነገር ላይ ወደ ኋላ እንደሚቀሩት የኛም ሀገር ወደ ኋላ ይቀራል በአእምሮ ህክምና ዘርፍ ላይና ልክ ነው ህክምና የሚያገኙት በጣም ጥቂቶች ናቸው። አሁን በጣም መሻሻል አለ እውነት ለመናገር የውናንተም እንደዚህ ካምሮ ጤና ጋር ተያያዥ የሆነ ነገር ለማቅረብ ስትሉ ይሄ ራሱ የመሻሻል ምልክት ነው። ሚዲያው በጣም የተሻለ ነው። እንግዲህ 13 አመት ሆነኝ ብያለሁ ብዙ ለውጥ ያለው እኔ እንኳን በዚህ አጭር ጊዜ ውስጥና አጭርቱን ረጅም እንግዲህ እኔ ላሳጥራት ነው ከሰራችሁ ጋር በተገናኘ ስፔሻሊ እርሶ በሐላፊነት ሲመሩት የነበረው አማኑኤል ሆስፒታል ጀምር እንደው ማህበረሰቡ አማኑኤል ሆስፒታል ሲባል ያለው ግንዛቤ የሚታወቅ ነውና ያ ከምን የመነጨ ነው? ቀደም እንዳልነው የአምሮ ህመም
እንደው ጨርሶ ጨርሶ ጨርቀንጥሎ መሄድ ብቻም ሳይሆን እንደው ሰው ያምሩ ህመም ነው ብሎ ማያስባቸው ነገሮች ጭምር እክል ሆኖ ይገኛሉና እንደው ስፔሻሊ በኃላፊነት ስለመረተም ይሄ ነው ያ ያ ከምን የምንትት ይመጣ ነው አዎ በአጠቃላይ ያምሩ ህመም መገለጫዎቹ ራሱ የተወሰነ ተጽዕኖ ይኖራቸው ይመስለኛል። ሰዎች እንዲሸሹ እንዲፈሩ የሚያደርጉ ሁኔታዎች ተገማች ያልሆኑ ባህሪዎች እንደዚህ ሊመጡ ስለሚችሉ ፍርሃትና እንትን ማለት ስጋትን የያዘም ነገር አለው። ብዙ ሰዎች ያምሮ ህሙማን በሙሉ ባጠገባቸው ከደረሱ የሚጎዷቸው ወይም ዘለው የሚያንቋቸው ምናምን አድርገው ነው የሚያዩት። በተቃራኒው ነው ግን ያምሮ ህሙማን የበለጠ የጥቃት ሰለባ ናቸው። ጥቃት ፈጻሚ ከመሆናቸው ይልቅ የጥቃት ሰለባ ናቸው። ሶ ይሄ የተገላበጠ ምልከታም ስላለ እነዚህ ተደማምረው ለአምሮ ህመም መድሎና መገለል እንዲኖር ያደርጋሉ የሚል እምነት አለኝ። ሌላው የአምሮ ህመምን ያው ቀደም እንዳልኩት ከርኩስ መንፈስ ጋር ከመረገም ጋር ከመለወጥ ጋር አዛምደን ስለምናየው እንዲሁ መገለሉ መጥሎ ይመጣል። ከመለወጥ ያልኩ ምንድነው ከዚህ ከመንፈሳዊ እይታ ጋር የተቀራረበ ይመስለኛል። ሰዎች ከባድ ያምሮ ህመምኛ ምንለው ወይ በሰይጣን ወይ በምን ተያዙ በሚል አረዳድ ደሞ سنረዳው። ስለዚህ እነሱ አይደሉም ተቀይረዋል። እንደውም አንዳንድ ቦታ ለምሳሌ ቡዳ በላቸው ተብሎ የተተኮሱ ጠባሳ ሲያርፍባቸው እንኳን ያ ጠባሳ ቡዳው ላይ ነው እንጂ እነሱ ላይ አይደለም፣ ሄዶ ቡዳው ላይ ነው የሚያርፈው። ሲደበደቡም ሚጮሆ ቡዳው ነው ይባላል። እና እንዲህ አይነት እይታዎች ስላሉ ሰባዊ ህልውናን ሙሉ በሙሉ የሚገፍ ነው። ያላቸውን ስቃይ ምንም ከሌላው ሰው በተለየ አይደለም። ስለ እንደማንኛውም ሰው ብርድና ቁር፣ ፀሐይ፣ ሙቀት፣ ቃጠሎ፣ ግርፋት፣ መንቋሸሽ ምናምን ይሰማቸዋልና ያንን እንዲጋረድ የሚያደርገው ተለውጧል። እነሱ ሳይሆኑ እርኩስ መንፈስ ነው በቦታው ያለው በውስጣቸው ያለው በሚል ስለምንረዳው ይመስለኛል። ይሄ ሁሉ ተደማምሮ እንግዲህ ከፍተኛ የሆነ መገለልን ይፈጥራልና ከዛም ጋር ተያይዞ መገለሉ በግለሰቡ በታማሚው ሳይርፍ ወይም ሳይገደብ ወደ ጓደኞች፣ ወደ ቤተሰቦች፣ ከዛ ደግሞ ወደ ተቋማት ይሄዳል ማለት ነው። ስለዚህ ያምሮ ህመምተኛ ያለበት ቤተሰብም አብሮ ይገለላል። ያምሮ ህመምተኛ የሚታከምበት ተቋምም አብሮ ይገለላል። እና አማኑኤል ደግሞ ለረጅም ጊዜ የሚታወቀው ያምሮ ህክምና ተቋም ነው። ስለሆነ አማኑኤል ራሱ ለአምሮ ታማሚ ለማለት እንደ ስድብ ሁሉ እስከ ማገልገል ድረስ ይሄዳልና ይሄ ሁሉ ያው ከህመሙን ከምንረዳበት ሐሳብ ነው የሚመነጨው። እንደው እንደ የህመሙ ይለያያል ብዬ አስባለሁ። መዳን የሚችል መዳን የማይችል ያምሮ ህመም አለ። እንደዛ ብሎ ለመደምደም ቢቸግርም እንደማንኛውም ያ ለምሳሌ የግፊት በሽታ መዳን የሚችልና ማይችላል ብዬ ብጠይቅ የተወሰነ ስለምትረዳው ማለት ነው። ማንኛውም ሰው ይረዳዋል። አንዳንድ ግፊት መዳኒት እየሰጠ ለኮንትሮል ለማድረግ የሚያስቸግር አይነት አለ። ስኳር እንደዚህ በዛ መልክ መረዳቱ በጣም ያቀለዋል ነገር። ስለዚህ መደምደም አይቻልም ግን የሚያስቸግሯል ከዘገየበት መጠኑ በጣም ከፍ ካለ የስኳር መጠን የስኳሩ አይነት ምናምን ይወስነዋል አይደል? እና እድሜ ምናምን ልክ እንደዛው ያምሮ ህመም ላይም ለህክምና ሞር ተግዳሮት እየፈጠሩ የሚሄዱ ፋክተሮች ዋናው መዘግየት ነው አንዱ ትልቁ ችግር። ሌላው ደግሞ የህመሙ አይነት ራሱ የያዘ የህመም አይነት ይወስነዋል። የእድሜ ሁኔታ፣ የቤተሰብ ድጋፍ፣ ሱስ ትጠቀማለህ ጠቀም አብረው በተጓዳኝ እነዚህ ሁሉ የህክምና ውጤቱን የሚወስኑ መስፈርቶች ሊሆኑ ይችላሉ። ዞሮ ዞሮ ግን
ህክምና አለው ለግፊት ህክምና አለው ለስኳር ህክምና አለው እንደምንለው ለልብ ህመም ህክምና አለው ህክምና አለው ያንን ማለት እንደገና ያምሮ ህመም ስንል አምሮ የተባለው አካል ህመም ማለታችን ነው እንጂ ስላንድ ህመም አይደለም እናወራው ሌላው በጣም ማስተካከል ያለበት አረዳድ ልክ የሳምባ ህመም ወይ የኩላሊት ህመም ቢባል ብዙም ገላጭ አይሆንም አካሉን ይገልጸዋል የኩላሊት ህመም ተብሎ ዝም ብሎ ኢንፌክሽን ሊሆን ይችላል የኩላሊት ካንሰር ሊሆን ይችላል የኩላሊት ስንፈት ወይም ደግሞ ፌል ማድረግ ሊሆን ይችላል ለሞት የሚዳርግ ሊሆን ይችላል ስለዚህ ልክ ያምሮም ስንል እንደዛ ነው ሰው በፕሮሰስ ይኖራል በህክምናው ፕሮሰስ ይኖራል እንደው በአቨሬጅ ብናስቀምጠው ምን ያህል ጊዜ ይፈጃል አንድን እንግዲህ አሁን ለምሳሌ አማኑኤል ከሆነ እናስበው አማኑኤል የሚመጣው ሰው በአብዛኛው ከባድ ያምሮ ነው መሆን ድሉ ከፍ ያለ ነው ዘግይቶ ስለሚመጡ ሌላ ቦታ ፌል አድርገው ስለሚመጡ ስለዚህ እነሱን ብዙዎቹ እንዲተኙ ልናረጋቸው እንችላለን ከተኙ አትሊስት ሳምንታት ይቆያሉ 2 ሳምንት 3 ሳምንት ዝቅተኛው 10 ቀን ምናምን ቢሆን ነው ከፍተኛው ደግሞ 2 ወር 3 ወር ድረስ ይሆናል እና በዛ ሬንጅ ውስጥ ይታከማሉ እንደማለት ነው ኢቭን ከባድ ያምሮ ነው ሌላው ግን ለምሳሌ በተመላላሽ ምናከማቸው አማኑኤል ሙስ ተመላላሽ ብዙ አሉ እና እነሱ መተኛት የማያስፈልጋቸው ቀላልና መካከለኛ ደረጃ ያምሮ ህመም አይነት ያላቸው ሲሆኑ ያው እንደማንኛውም እንትን እየተመላለሱ ነው የሚታከሙት የህመሙ አይነት ህክምናውን ለምሳሌ መድኃኒቱ እስከምን ድረስ ይቆያል ሚለውን ይወስናል ለምሳሌ ድብር ጭንቀት ብዙ ጊዜ 9 ወር 6 ወር ልታከማቸው ትችላለ አንዳንድ የህመም አይነቶች ደግሞ ልክ እንደ ስኳር እንደ ግፊት ረጅም ጊዜ መድኃኒት መውሰድ ሊያስፈልግ ይችላል በክትትል ደግሞ ምናያቸው ነገሮች አሉ ክትትል እየተደረገ መድኃኒቱ ሲቆም ግርሻት የሚታይበት አይነት ከሆነ የህመሙ ባህሪ ደግሞ ስናየው ሙሉ በሙሉ ለመቆጣጠር ያስቸገረ የሚቆይ ከሆነ ለአመታት መድኃኒት እንዲወስዱ እንመክራለን በዛ መልኩ ይቀጥላሉ ማለት ነው ስለዚህ ተቀራራቢነቱ ሞር እነዚህ ክሮኒክ ሜዲካል ኢልነስ ምንላቸው አሉ ስኳር ግፊት አንዳንድ የኩላሊት የልብም አይነት ከሱ ጋር ሊሆን ይችላል በተለይ የከባድ አምሮ ህመም እንትኖች የሚቀራረቡት ከአካል ህመሞች ጋር ከነዚህ ጋር ነው የህክምናውም ርዝመቱም ምንም ስናየው ማለት ነው አንዱ የህክምና ባለሙያዎች ደስታ ብዬ ማስበው ታካሚያቸው ታሞ መጥቶ ድኖ ሲመለስ እንደሆነ አስባለሁ እና እንደው ዶክተር ዳዊት እንደ ሰክሰስ ምታነሳቸው ታሪኮች ይኖራሉ ብዙ ብያምናለሁ እንደው እያንዳንዱን ኬዝ ስፔሲፊክሊ ነገርን ባልልም ግን እንደው እንደማሳያነት ምጠቅስልኝ ሰኬት እንትኖች ይኖራሉ ኬዞች ይኖራሉ ብዙ አሉ ለምሳሌ ከ እንግዲህ 10 አመት ማገልገል ችግሩ ይሄ ነው አየህ ከራሳቸውን ሊያጠፉ ብለው ከዛ ተመልሰው በጣም ሳክሰስፉል የሆኑ ብዙ ሰዎች አቃለው በህክምና ተረድተው በቤተሰብ ደረጃ ደግሞ በህመም ምክንያት ህመም መሆኑ ሳይታወቅ በህመም ምክንያት ቀድም ባልኩ ለምሳሌ ጥርጣሬ ምናምን ነገሮች ምክንያት ኦልሞስት ወደ ፍቺ ደረጃ ደርሰው ግን ተመልሰው ደግሞ ህመም መሆኑ ተረድተው ታክመው ደህና ሆኖ አብረው የሚኖሩና በጣም በፍቅር በደስታ የበለጠ ፍቅራቸው ታድሶ የሚኖሩ ባለትዳሮችን አስታውሳለሁ አሁን ከምጠይቀኝ አንጻር ተማሪዎችን አስታውሳለሁ ትምህርታቸውን አቋርጠው ከውጭ ሀገር መጥተው ምናምን የነበሩ እንደገና ተመልሰው ተምረው ቤተሰብ መስርተው የሚኖሩ አውቃለሁ ይህን ልፈልጌ ነው መለየቱ የሚከብደው ያ ነው የአእምሮ ህክምና ከሌሎቹ ህክምና አይነቶች ቻሌንጁ ምንድን ነው? አዎ ቻሌንጆች ይኖሩታል ለዛም ነው እኔ እንግዲህ በኃላፊነት ስሰራ ማኑኤል ውስጥ ለምሳሌ እንዲሁ ዝም ብለው በጊዜያዊ ሁኔታ ተነሳስተው ወይም አንዳንድ ጥቅም ሰዎችን ለመሳብ ወደ አእምሮ ህክምና ምርጫ እንዲመጡ ለመሳብ ያህል ትንሽ አገልግለው ለምሳሌ ቶሎ እንዲማሩ የማድረግ እድል ስንሰጥ ምናምን እናያለን ግር ብለው ይመጣሉ እና ግን በጣም
ጥረት አረግ ነበር ለመለየት እነዚህን ማለት ዝም ብሎ እድሉን ለማግኘትና ቶሎ ለመማር የሚለው አጋጣሚ ብቻ ስቧቸው የመጡ ከሆኑ እነሱም በኋላ ለሙያው ችግር ነው የሚሆነው። ስለዚህ ቢያንስ የሆነ ዝንባሌ ፍላጎት እና የችሎታም እንትን የባህሪም ደግሞ ፊትነስ ይፈልጋልና እነዚህ ነገሮች ካሉ ችግር የለውም። ያ ሳይሆን ሲቀር በተለይ ግን ፈታኝ ነገሮች አሉት። አንደኛ ያው ብዙ የሚሰማው ነገር ሮሮ ስቃይ ውጣ ወረዶች የህይወት መሰናክሎች ናቸው። እነዚህ በራሱ አንዳንዴ በብዛት ስንሰማቸው ወደ ራስ ይዞ የሚሄድ ነገር እንዳይኖር የራስ መንገድ መጠቀም ሊፈልጉ ይችላሉ። ይሄ እንደ አንድ ትልቅ ቻሌንጅ ሊቆጠር ይችላል። ሌላው እንግዲህ አሁን በተወሰነ በመጠኑ እየተሻሻለ ቢመጣ ተመጣጣኝ የሆነ ኮምፐንሴት የምትደረግበት መንገድ የለም። ሚክስ አይነት አይደለም። በማቴሪያል በፋይናንስ ማለት ነው የምታገኘው ገቢ የምሰራባቸው አማራጮች አሁን ሌላ ሜዲካል ዲሲፕሊን ላይ በጣም በተለያየ ቦታ ላይ በከፍተኛ ገንዘብ የሚሰሩ ብዙ ጓደኞች አሉ። እንደዛ አይነት ሰፊ ድል ለጊዜው ላይ ነው ይችላል። አሁን መሻሻሎች አሉ ተመናገር። ይሄ እንግዲህ እንደ ግለሰብ እንደ ቤተሰብ የራሳቸው ቻና ይኖራቸው። የኔ አነሳው ቻሌንጅ እርሶም ያነሱልኝ ሐሳብ የሰዎችን ኬዝ እየሰሙ which is በጣም ከባድ ኬዞች የክምና ባለሙያው ላይ ምጭምር የሚፈጥሩት ተጽዕኖች ይኖራሉ ከሚል ሐሳብ ነው። ወደ የሁሉንም መደሰና እነዚህ ቻሌንጆች ውስጥ ሆኖ መቼም መጻፍ ማሳተም መጻፍ በራሱ ትልቅ ምጥ ነው ብዬ አምናለሁ። ያ ካለው ይሄ የህትመት ጉዳዮች ጋር ብቻ ሳይሆን ሐሳብ አመንጭቶ መጻፍ በራሱ ትልቅ እንትን ይጠይቃልና ሁለቱ እንዴት አቻቻሉት የሚል ሐሳብ ማንሳት ፈልጋለሁ ዶክተር። አዎ ከባድ ነው። ያው ትርፍ ጊዜን ብዙ ጊዜ ቤት ነኝ የቤት አይነት ሳድግም የቤት ልጅ ብዬ ስላደኩ ነው መሰለኝ ከቤት የመውጣት ምናምን ነገሮቼ ብዙም አይደለም። ወይ ከወጣው እንደዚህ የጥበብና የእንትን ነገሮች የኪነ ጥበብ ነገር በጣም ይስበኛል እዛ ታደማለሁ ምን ብላለሁ እንጂ ብዙ ጊዜ ማባክን አይነት ሰው አይደለም። ስለዚህ ቤት ሰፊ ጊዜ አለ። ልጆቼ አሁን ከፍ ያሉ ነው ድጋፍ ይፈልጋሉ ኦፍ ኮርስ ግን ቢያንስ ጨቅላ ህጻናት የሚባሉ ልጆች የሉኝም ቤት ውስጥ። ስለዚህ ባለቤቴ በጣም ተደግፈኛለች በብዙ መልኩ። ያ ነገር ነፃነት ሰጥቶኛል ለመስራት ጊዜና ነፃነት ሰጥቶኛል እና ማያቸውና የሚሰሙኝ ነገሮች ደግሞ የመጻፍ ምናምን ልምድ አለኝ ባህሪ አለኝ። ስለዚህ ያንን መሰብሰብ ሐሳቡን እንትን ማለት እሱ ብዙ ጊዜ እንትን አላለኝ ከዛ አንጻር ይሆናል። በስሜት ላይ የሚፈጥረው እንትን አለ አሁን እንዳልከው ስራ ላይ ያለው አለ። ይሄ ደግሞ ራሱን የቻለ የራሱ ህይወት አለ ሌላ ዓለም እኔ እንዳየሁት ከሆነ የመጀመሪያዬ ነው። ግን የሚገርም ስሜት ይፈጥራል። ገጸ ባህሪዎቹ ራሱ ዝም ብሎ ያወራሃል ምናምን የራሳቸውን ህይወት ሚኖሩ አይነት ናቸውና ያ እንትን አለ። ምናል ጊዜ ፈጀ በአጠቃላይ 2 አመት ከመናምን ሊሆን ይችላል እስከ 3 አመት ሊኖር ይችላል። የህትመት ዋጋ በተለይ ወረቀት ዋጋ በጣም ጨምሯልና እንዴት ነበርስ? እጅግ በጣም ከባድ ነው። እሱም ስለ በተለያየ በቤተሰብ በምንም ድጋፍ ነው። በጣም ይደግፉኝ ቤተሰቦች አሉ ወንድሞች አሉ እናቴ በጣም ተደግፈኛለች። እድለኛ ሆኜ በዛ መልኩ እንጂ በእኔ አቅም ይቻል ሆኖ አይደለምና በዛ አይነት መንገድ ነው እንትን ያለው የተቃለለው እንጂ አሁን እውነት ለመናገር የሚያበረታታ አይደለም። ያው ሁሉም የሚለው ነው አይ ዶንት ኖ ገበያውም ገና እየገባንበት ነው። ግን እንትን ይላል ስልህ ቢያንስኛ ያው ሰርተናል የተለያየ ሙያ አለን ምናምንና በሆነ መንገድ ለማሸነፍ ተሞክራለ። ግን ለወጣት አዲስ
ሰው ብዙ ለማያውቀው ግን ጎበዝ ደራሲም ቢሆን እንዴት ይወጣል ብዬ ሳስበው በጣም ያሳዝናል። ያገራችን እንት ይሄ ሁሉ ህዝብ ባለበት አንባቢውም ጥቂት ነው። ስለዚህ ገበያውም አስቸጋሪ ነው የሚሆነው። ተመጣጣኝ አይደለም ከሌላው ዓለም ጋር እና ምን ደግሞ ስታወዳድረው እንትን አይደለም። እንደው ይወጣልኝ ብለህ በውስጥ ያቋተውን ነገር ለማውጣትና በተወሰነ መልኩ ደግሞ ለሰውም ሼር ለማድረግ ለማካፈል እድል ለመፍጠር እንጂ ሌላ እንትን የለውም። በአብዛኛው ልፋትና እንትን ነው። ስለዚህ ለጀማሪ ደራሲ እንትኑ ታውቆኛል፣ ቀላል አይደለም። ብዙ ሰዎች ደግፈውኛል። እኔ ስለ በአርቶትም በብዙ ስራ ደግፈውኛል። ጥሩ ጥሩ ወዳጆች ኖሮኝ አጋጣሚ ደግፈውኛል። ግን ለአዲስ ሰው ብዙ ሰው ለማይል ሰው አቅም ስል ይከብዳል እና ከዛ አንጻር ነው የማየው። ያው የሀገር ጉዳይ ስለሆነ ወቅቱም ደግሞ ብዙ ነገሮችን ከዚህም የከፉ እንዲሆን አድርጓቸዋል። ነው ብዙ ጊዜ ሙያተኞች ሙሉ ሰዓት ኪነ ጥበብ ሰዎች ካልሆኑ በስተቀር ብዙ ጊዜ ለምሳሌ ሐኪሙ ከሆነ ከሕክምና ጋር የተያያዙ ቴክኒካል የሆኑ ጉዳዮች ላይ ጥናታዊ ጽሁፎች ይጽፋል፣ መጽሐፍ ይጽፋል፣ ጋዜጣ በመጽሔት ያወጣል። ኢንጂነሩም በዛው ልክ ሌላውም ሙያ ላይ ያለ ሰው በተመሳሳይ ማለት ነው። እርሶ ግን ልብ ወለድ ነው። ምንም እንኳን ከእርሶ ሙያ ጋር በተወሰነ መልኩ ሀሳቦቹ ተያያዥነት ቢኖራቸውም ማለት ነው። ልብ ወለድ የመጽሐፍ ልምድ ነበር ከዚህ በፊት ወይስ እንዴት ነው ልብ ወለዱ ለያዘ ነበሩት? አዎ እንትኑ አለኝ፣ ዝንባሌው አለኝ። አጋጣሚ እናቴ የአማርኛ መምህር ነበረች እና ቤት ውስጥ ልብ ወለድ መጽሐፎች አይጠፉ። ስትማርም አይ ቲንክ በትምህርታቸው ሊትሬቸር የተለያዩ መጽሐፍቶችን አንብበው አሳጥረው ጽፈው እንዲያቀርቡ ምናምን ሲደረጉ አስታውሳለሁ። እና ልጅ ሆነን እንደዚሁ ተሰብስበው እግሯ ስር ብዙ መጽሐፍ ታነብልን ነበር ጮክ ብለን እና እሱ ትውስታ ሁሉ አለኝ ተጽዕኖ ያለብኝ ይመስለኛል። እና በጣም እወዳለሁ የኪነ ጥበብ ማንኛውም አይነት፣ ሙዚቃ በጣም እወዳለሁ፣ ግጥም፣ በቃ ሁሉም አይነት የኪነ ጥበብ ዘርፍ መወድ አይነት ሰው ነኝ። ስለዚህ ያው አድናቂም ነኝ። መሞከሩን ሞክር ነበር፣ ግጥሞች እንደዚህ ሞክር ነበር። እና በዚህ ደረጃ ግን ረዘም ያለ ነገር መጽሐፍ ያው የመጀመሪያ ልብ ወለድ ነው። ይሄ እየጻፉ ዝም ብዬ የማስቀምጣቸው ነገሮች አጫጭር ነገሮች ነበሩ። የተወሰነ ዝንባሌውና እንትኑ አለኝ። በስንት ብር ነው ለገበያ የወጣው መናገር ከተቻለ? እንግዲህ ያው ማለት የአንዱ እንትን ዋጋ ማለት ያው ያትመዝጋለ ማየት ነው። ስንት ይላል? 510 ብር ይላል። ትልቅ መጽሐፍ ነው፣ 472 ገጽ ነው። ግን ያው ሽፋን ላይ ያለው ዋጋ እንዳለው ነው። አይ ቲንክ መጽሐፍት ቤቶች አሁን እነ ጃፋር ሀሁ መጽሐፍት ቤት አለ እስከ 400 ብር ይሸጧቸዋል። እስከ 400 ብር ድረስ ይሸጣሉ። እንደው የአእምሮ ጤና እክል ብዙ ጊዜ የሚነሳውን በተለይ ወጣቶች ላይ ከሱስ ጋር የተገናኙ ችግሮች አሉ። እሱ ላይ ያለን ኤክስፒሪንስ ያሉትን ኤክስፒሪንስ ሼር ቢያደርጉኝ ደስ ይለኛል። እስፔሻሊ አሁን ላይ ከሲጋራ እና ከጫቱን በላይ ደግሞ ሌሎች ሱሶች አሉ፣ ቤቲንግን ጨምሮ ማለት ነው። እና እንደዚህ አይነት ኬዞች ይመጣሉ? ምናልባት አዎ፣ የተለያየ አይነት ሱሶች ይመጣሉ። የባህሪ ሱስ አለ፣ የእጽና የኬሚካል ሱሶች አሉ። ያው የተለመዱት ሲጋራ፣ ጫትና መጠጥ ነው። ስቲል በጣም የተለመዱት እነዚህ ናቸው። አሁን የካናቢስ ወይም ጋንጃ ዊድ የሱስ እየጨመረ መጥቷል። እንዲሁም ኦፒዮይድ የምንላቸው ደግሞ ትራማዶሌ የህመም ማስታገሻ ተብሎ የሚዋጠው በሃይ ስኩል ደረጃ በጁኒየር ስኩል ደረጃ ራሱ ያሉ ተማሪዎች ህጻናት፣ ጎረምሳ ልጆች ሁሉ እና ኮረዳዎች ሁሉ መጠቀም የጀመሩበት ጊዜ ነው። ያ ትሬንድ
ዝንባሌ በጣም ያሳስባል እና ብዙ አሉ ያጋጠሙናል በተመላላሽም በተኝተው ከመና ምናገዛቸው አሉ። የሱስ ችግር ሰፊ ነው። በተለይ የጫት ነገር ወነት ለመናገር በጣም ያሳስበኛል። ብዙ በማህበርም በተለያየ መንገድ በሙያ ማህበራት ሁሉ ታግለን ያልተሳካልን በተለያየው ያው አንዳንድ ወቅት ላይ የኢኮኖሚ ዋልታችን ስለሆነ ምን እናርገው የሚል ነገር ይቀርባል። አንዳንድ ወቅት ላይ ደግሞ የህዝቡ ባህል ነው እንትን ነው የሚል ይቀርባል። የመተዳደሪያው ነው እና እንዴት እናርገው እና በብዙ ምክንያት ስር ሰደድ ችግር እየሆነ ያለው ጫት ነው የሚል እምነት አለኝ። ብዙ ሰዎች ምናያቸው ከአመታት በኋላ አምሯቸው በጣም ታሞ በጫት አጠቃቀም ችግር ምክንያት እና ያለን እንደ ቀላል ነገር ዝም ብሎ አንዳንዴ ስለተቀበል ነው ችግር የለውም ማለት አይደለም። ተቀበለው ትችላለህ ግን ያው የኑሮ ደረጃ ሁኔታ ላይ የጤና ሁኔታ ላይ የሚያስከትለውን ነገር በሚዛን ማስቀመጡ የተሻለ ነው እንደ ማህበረሰብ እንደ ግለሰብ ታዩ እና እሷ አሳሳቢ ነው የሚል እምነት አለኝ። ግን ሌሎችም ያው እየመጡ ነው ሁሉም እየመጡ ነው። እንደው ጫትና ሲጋራን ስንነሳ ችግር ነው ካልን መቼም እንደየሰው ኬዝና እንደቆዩበት ርዝማኔ ቢለያይም አንድ ታካሚ በጫትና በሲጋራ ሱስ ተይዞ ዶክተር እርሶ ጋር ቢመጣ እንደየኬዙ ቢለያይም በምን ያህል ጊዜ ውስጥ መፍትሄ ሊያገኝ ይችላል እርሶ ጋር ቢመጣ? ለምሳሌ ከባድ እንትን ካለው እስከ 2 ወር ምናምን እናስተኛዋለን። ስናስተኛው ራሱ ከወር እስከ 2 ወር ይተኛል። ምክንያቱም በተመላላሽም ቢሆን ቢያንስ የተወሰኑ ሳምንታት እንትን ማለት አለበት። እንዳልከው እንደ ኬዙ ይለያያል የሚለው ታሳቢ ተደርጎ ማለት ነው። ምክንያቱም ሱሱን ለጊዜው ማቆሙ ብቻ ሳይሆን እንዳያገረሽበት ለማድረጉ ሌላ ትልቁ ስራ እንደሆነ እሱ ነው። ኦልሞስት ስለ አንዳንዴ የእድሜ ልክ ትግል ወይም ደግሞ ስኬት ሊሆን ይችላል እንደ አያያዙ ማለት ነው። እና ሁሉ ጊዜም ተጠንቅቆ መኖሩን ሊፈልግ ይችላል። ከ10 ከ20 ዓመት በኋላ ያገረሸባቸው ሰዎች ስላሉ ስለማያውቅ እና ያ ነው። ሲጋራን በተመለከተ በተለይ ከበድ ያለ የሱስ የጥገኝነት የሚፈጥር ነገር ነው ሲጋራ ከሌላው ከጫትም በተለየ። እንደውም አንድ አባባል አለ፣ ሲጋራ ማቆም ቀላል ነው፣ እኔ 1000 ጊዜ አቁሜያለሁ። 1000 ጊዜ መልሶ ስለሚጀምር ማለት ነው። እና አንዳንዴ ግርሻቱም ራሱ ሌላ ችግር ነው ማለት ነው። እንደው ከአእምሮ ጤና ጋር በተገናኘ በማህበረሰቡ ዘንድ ሶሜሽን ያደረጉት ቀደም ሰው የህክምና ተቋማትን ቀዳሚ ምርጫ ከማድረግ ይልቅ መጀመሪያ ባህላዊ ህክምናዎችን ማድረግ ወይ ሃይማኖታዊ ተቋማት ጋር መሄድ ነገሮች ይስተዋላል። which is በራሱ መጥፎ ባይሆንም ጎን ለጎን ማስኬዱ የተሻለ ነው ተብሎ በባለሙያዎች ቢመከርም ማለት ነው። እንደው ከህክምናት ከሃይማኖት ተቋማት ጋር ወይም ደግሞ ከባህል ህክምና ሰጪ ወጭ ጋር የምታደርጓቸው እንትኖች አሉ፣ ግንኙነቶች አሉ? እንደው ያለው አጠቃላይ እንደ ህክምናው ሴክተር እንዳጠቃላይ ደግሞ እንደርሶ የሚያደርጓቸው ጥረቶች አሉ ተቀራርቦ በመስራት ረገድ? አዎ፣ በአገልግሎት ሂደት ውስጥ እኔ እንደ ግለሰብ አንዳንዴ አስፈላጊ ሆኖ ሲገኝና ነገሮች ሲመቻቹ በስልክም በአካልም ማገኛቸው የሃይማኖት አባቶች አሉ፣ ግለሰቡን የሚመለከት ጉዳይ ሲኖራቸው ማለት ነው። እንደ ተቋም የተለያየ ተቋማት ጥረት አሁን የኤችአይቪውን ሞዴል በመከተል ኤችአይቪም ተመሳሳይ እጣ ነበረው ሲጀመር። እርግማን ነው የፈጣሪ እንትን ስለሆነ በጸበል ወይም በሃይማኖታዊ መንገድ ካልሆነ በሜዲካል ሕክምና አይድንም የሚል አስተሳሰብ ነበረ መጀመሪያ። በኋላ እየተለወጠ ሲመጣ የሃይማኖት አባቶች ሁሉ መድኃኒታችሁንም ውሰዱ፣ ጸበል ተጠመቁ እያሉ መምከር ሲጀምሩ ነገሮች እየተሻሻሉ መጡ እንጂ ቀደም ባለው አረዳድ ብዙ ሰው አልቋል በኤች አይ ቪ እና መድኃኒቱም እያለ ከመጣ በኋላ ማለት ነው። አእምሮ ህክምናም እንደዚሁ መደጋገፍ ስላለበት
ጥረቶች ሲደረጉ ነበር አሁንም አሉ። እንግዲህ እንዳረዳዱና እንደ ሁኔታው አንዳንዴ ውጤታማ ይሆናል አንዳንዴ ብዙም አይሆንም። ግን ሁልጊዜም በባለሙያዎች በኩል ማቀው አብዛኛው ባለሙያ መልከታ ያው የሁሉም ልል ይችላል በጋራ አንድ ላይ እንትን ማለት ነው። ደግሞም በመንፈሳዊ ህይወት በሃይማኖት ጠንካራ አቋም ጠንካራ ዝንባሌ ያላቸው ሰዎች ለአእምሮ ጤናም ለማገገም ትልቅ ግብዓት ነው የሚሆናቸው እና የምናበረታታው ነው እንጂ እንትን ምንድነው አለ። ሁላችንም ደግሞ የራሳችን መንፈሳዊ ህይወት የሃይማኖት እንትንም አለና ስለዚህ እንደየግለሰቡ ሆኖ በአዎንታዊ መልኩ እስካሁን ድረስ ምንም እንትን የለው አብሮ መስራት የተሻለ ነው። የአእምሮ ህክምና አገልግሎት ተጠቃሚዎች ማህበር የሚባል አለ እና ፕሬዚዳንቷ እኔ እንትን ላይ ንግግርም አድርጋለች ሌኒ ትባላለች እና እነሱም ጥረት ያደርጋሉ ጸበል ቦታ ላይ መድኃኒት ህክምና አብሮ በተቋዳ እንዲሰጥ የአእምሮ ህክምና እና በእነሱ በኩል እንደውም የተሻለ ውጤት ይታይ ይመስለኛል። ያን እንግዲህ ሰፊ ስራ ይጠብቀን ቢሆንም ጅምሮች አሉ አበረታች ነገሮች አሉ። ለዚህ ክል እንግዲህ ማንም ሰው ተጋላጭ ሊሆን ይችላል። ሰው እንደ ሙያዊ ምክር ሰው ተጋላጭነትን ከመቀነስ አንጻር ወይም ደግሞ ሌሎች ህመሞቻችንን አስቀድመን ቼክ አፕ ይደረጋል አይደል? የፊዚካል የሆነው ጤናችን ላይ ሰው ምን ይመክራሉ እዛ ጋር እሱን በተመለከተ ዶክተር? ጥሩ ነው። ሰው ከመታመሙ በፊት በተለይ ወደ ስነ ልቦና ባለሙያዎች ጎራ ማለት መሄድ፣ የስራ ህይወትን፣ የቤተሰብ ህይወትን፣ የግል ህይወትን ማማከር እንደዚህ አይነት ባህል ቢመጣ በጣም ብዙ ችግሮችን ቀድሞ እንዳልከው መቀነስ መቅረፍ ይቻላል። በተለይ ግጭቶች ሲከሰቱ ከአቅም በላይ የሆኑ ጫናዎች በሚያጋጥሙበት ጊዜ ደግሞ በተለየ ሁኔታ ሄዶ ማማከር ተገቢ ነው የሚል እምነት አለኝ። ውጤትም ያመጣል በጣም። እንደ ግለሰብ ግን ሰዎች ደግሞ አእምሯቸውን መንከባከብ ይችላሉ። ልክ አካላቸውን እንደሚሉት በቂ እንቅልፍ ማግኘት፣ የህይወት ሚዛን መጠበቅ፣ የስራና የቤተሰብ የግል ህይወትን ማመጣጠን፣ ማህበራዊ ህይወት ላይ ገንቢ የሆኑ ሚናዎችን መወጣት፣ አክቲቭ ለመሆን መሞከር፣ በአካልም ደግሞ አክቲቭ መሆን መስራት፣ እንደዚህ የአካላዊ እንቅስቃሴ ማድረግ ለአእምሮ ከአካላዊ እንቅስቃሴ በላይ እንደው በጣም ትልቅ ግብዓት የሚሆን ለችግርም ፍቱን የሚሆን ነገር የለም። እውነት ለመናገር በብዙ ጥናቶች የተረጋገጠ ነገር ነው። ኤክሰርሳይዝ ማድረግ መተኪያ የለውም እና የተወሰነች ደቂቃ ባለው ነገር ሰው ቤቱን ውስጥ ዱብ ዱብ ማለት እንትን ማለት ኤክሰርሳይዝ ሁሌ ማድረግ በጣም ትልቅ ግብዓት ይፈጥራል እና እንዲህ ባሉ መንገዶች ራስንም መንከባከብ ይቻላል፣ አእምሮ መንከባከብ ይቻላል ማለት ነው። ያ ቢደረግ ከባድ የሚባሉ የአእምሮ ጤና ችግሮችን ቀድመን እንትን ልንታደጋቸው እንችላለን። ከሱስ ነፃ መሆን፣ ሱስን ማኔጅ ማድረግ መቻል፣ እነዚህ ሁሉ በጣም ወሳኝ ናቸው። እንደው ይህን ለመገምገም ጊዜው ገና ነው። ገና ቢሆንም ተቀባይነቱ እንዴት ነው? የሁሉ በጣም ጥሩ ነው ብዬ ነው ማስበው። እኔ ከገመትኩት ደማቅ ነበረ። ምርቃቱ በጣም ቆንጆ ነበር። ከምርቃት በፊት የተወሰነ ሳምንታት እንዲሄድ አድርገነዋል። በጣም ጥሩ ነው። ከኔ ግምት አንጻር ነው የምልህ እና ያነበቡ ሰዎች ያው ለምታከብራቸው እና ቢያነቡልኝ ብለህ ለምትመኛቸው ሰዎች ትሰጣለህ። በጣም ከጠበቁት በላይ በጣም ጥሩ ሪያክሽን ሰጥተውኛል፣ ግብረ መልስ ሰጥተውኛል፣ አስተያየት ሰጥተውኛል። በሁሉም ነገር በጣም ደስተኛ ነኝ። እውነት ለመናገር ያው እንዲደርስ ግን ትፈልጋለህ። በጥቂት ሰዎች እጅ ብቻ ሳይሆን በተወሰነ መልኩም የሜንታል የአእምሮ ጤና የሙያዊ ለልቤ ቅርብ የሆነ ነገር አጀንዳ በማድረጉ የእኔም ባይሆን ሌላ ሰውም ቢጽፍ እንደዛው እመኛለሁ እና ከዛ አንጻር ሰዎች በእጃቸው አድርገው ቢያነቡት እና ሪፍሌክት ቢያደርጉበት በጣም ደስ ይለኛል፣ የሚጠቅም ይመስለኛል። ዶክተር፣ ቀጣይ ከእርሶ ምን እንጠብቅ? በስነ ጽሁፉም ዘርፍ እንዲሁም ደግሞ ባሉት ሙያዊ ምንም
እርግጠኛ ነገር የለም። በቀጣይ መጻፍ ቀድሬ ይኖርሳል ብዬ አስባለሁ። እሱ ሐሳ ያስቸግራል ስለ አይደለም ምንም ማስበው ነገር የለም እውነት ለመናገር አሁን አሁን ምናልባት ይሄን መጻፍ ተመርኩዞ ፓነሎች ማካሄድ አገራችን ደግሞ ምቹ ሁኔታዎች ቢፈጠር በተለያየ ቦታዎች ላይ ሄዶ ውይይት ንግግር መክፈት ልክ አሁን አንተ እንዳደረከው አይነት መጻፍም ላይ ደግሞ በደንብ ተነቦ እዛው ላይ የተመረኮዙ ብዙ ኢሹዎች ስለሚያነሳ እዛ ላይ ሆኑ ውይይቶች ማካሄድ ምናምን እመኛለሁ። ቢቻል እንደዛ አይነት ፎርማት ያለው ነገር አስባለሁ። እንግዲህ እግዚአብሔር ፈቀደ ከተቻለ እነዛን ነገሮች ኦርጋናይዝ ለማድረግ እንሞክራለን። በመጨረሻም የሚያስተላልፉት ሙያዊ መልእክት አለ? ሰዎች ያምሩ ጤናቸው እንዲጠብቁ ምን ይመክራሉ? ስፔሻሊ አሁን እንደ ሀገር ያሳለፍነው የጦርነት ጊዜ ነበር። ከጦርነት በኋላ የሚኖሩ ስፔሲፊክሊ የአምሮዊ ጤና ክሎች ይኖራሉ ብዬ አስባለሁ በእርግጠኝነት። ሶ እሱን አስመልክቶ የሚያስተላልፉት ሙያዊ መልእክት ካለ? አዎ፣ እስካሁን ካወራን የተለየ አይደለም። ሰዎች ቀድሞ ራሳቸውን ቢያስቡ ትንሽ ጊዜ መስጠት እና አእምሮን መንከባከብ እንቅልፍ እንደሚፈልግ ልክ እንደ ምግብ እንቅልፍ በቂ እንቅልፍ እንደሚፈልግ በቂ ረፍት እንደሚፈልግ ማሰብ አካላዊ እንቅስቃሴ እንዳልኩት ኤክሰርሳይዝ ለማድረግ መሞከር በየትኛውም ችግር ውስጥ ቢሆን ማለት ነው። እስር ቤት ውስጥ እንኳን ሙሉ ነፃነቱን ተነፍቆ የገባ ሰው ህይወቱንና ሞራሉን መንፈሱን አቆይቶ መውጣት የሚችለው ስፖርት በመስራት ነው። ያው እንደ ቀላል ነገር እናየዋለን ግን ከእስር የወጡ ሰዎች፣ ረጅም ጊዜ በእስር የቆዩ ሰዎች፣ ለአስርት ዓመታት የቆዩ ሰዎች እንዴት እንደዚህ እንደውም ተለውጣችሁ ነው የመጣችሁ ስትላቸው ዋናው ነገር አልተቀመጥኩም፣ አልተኛሁም፣ ተንቀሳቀስኩም እንትን ላለ ማለት ነው የሚለው እና ያ ደግሞ እንደዚህ ምናልባት ሰፊ እስር ቤትም ቢሆን ሀገራችን ዞሮ ዞሮ ሰፋ ይላል ከእስር ቤቱ እና ሆነን ብዙ ነገር የማድረግ እድል አለ ዞሮ ዞሮ እና እነዛ ነገሮች ማድረግ ተገቢ ነው ብዬ አስባለሁ። በተረፈ አውቀና ለመሆኑ መሞከር ማለት ሰዎችን በተለይ የአእምሮ ህሙማንን እንደኛ ህመምም የሞራልም ስብራት እንደሚደርስባቸው ማሰብ፣ ባገኘንበት ቦታ ዝም ብለን መዝለፍ ወይም ደግሞ አንቋሸሹ፣ አንዳንዴም እርግጫውና ጥፊው ቢቀር በሃይማኖት ቦታም ቢሆን ሰብአዊ ክብርን ለመጠበቅ መሞከር ተገቢ ነው። የሃይማኖት አረዳዱ እንዳለ ተቀብለ ነው ግን ከፍተኛ ግርፋት፣ አካል ጉዳት እስኪደርስ ስለሚያጋጥመን ሰውነታቸው እስኪበል እስኪቆስሉ እስኪሰበሩ ድረስ የሚደረጉ ኃይል የተቀላቀለባቸው ነገሮች በገደብ ቢሆኑ እኛ ሀገር እኮ ያው አእምሮ ጤና ህግም ስለሌለ እንጂ በሌላው ሀገር ላይ ህጋዊ እንትኖች ማዕቀፎች ይኖራሉ። ምክንያቱም ሌላ የሚከላከልላቸው የለማ፣ ድምፅ የላቸው። እውነተኛ ድምፅ አልባ የሚባሉት የአእምሮ ህሙማን ናቸው። ሁሉም በየደረጃው ቮይስለስ ነኝ ድምፅ አልባ ነኝ ይላል። የአእምሮ ህሙማን ግን የእውነት ድምፅ አልባ ያደርግሃል። ምክንያቱም አድማጭም የለህም፣ ለመናገርም አንዳንዴ ደግሞ በህመሙ ባህሪ ምክንያት አሳክተህ ነገሮችን መልእክት ማስተላለፍ የማችልበት ሁኔታ ስለሆነ የእውነት ድምፅ አልባ በመሆናቸው እኛ ልንቆምላቸው ይገባል። ይህን ሁሉ በጥልቀት ብንረዳው የተሻለ ነገር እናመጣለን ብያለሁ። ስለዚህ መልእክቱ ለአካላዊ ጤናችሁ ትኩረት እንደምትሰጡት ለአእምሮ ጤናችሁም ትኩረት ሰጡ ነው። ዶክተር ዳዊት አሰፋ በጣም ፍሬያማ ቆይታ ነበረን። በጣም አመሰግናለሁ። እኔም አመሰግናለሁ። ምናልባት መዝጊያ ሰው መሆን ይላል አንደኛው፣ ልክ ሲጀምር ያለ ይጨንቃል፣ ይጠባል። ሰውነት ሰው መሆን ሳያውቁት ተፈጥረው ሳያውቁት መሰወር፣ የፈጣሪን ስራ ምስጢሩን የሚያውቅ ማን ነው? ሳያውቁት ተፈጥረው ሳያውቁት መሰወር ትርጉሙ ምንድን ነው ይላል። አንድ ልድገማችሁና፣ የለበስኩት ሸማ እንደ ቆሸሸ ሳውቅ አውልቄ ብጥለው ለብሰው ደመቁበት፣ ንብረታቸው ሆነ ሽር ብትናሉበት፣ የነቁጥ ያህል እንኳ እድፍ እንደሌለበት፣ የውበት ተምሳሌት የጥበብ ሁሉ አውራ ብለው ዘመሩለት። አብሬ ዘመርኩኝ እንዳይሉኝ ምቀኛ፣ ልቦናዬ ሲያውቀው መሆኑን መናኛ። በጣም እናመሰግናለን ዶክተር ዳዊት ስለነበረን ቆይታ።
ተመልካቾቻችን በስድስተኛው የአዲስቶክስ ኤፒሶድ ቆይታ የነበረን ከዶክተር ዳዊት አሰፋ ጋር ነበረ። የአእምሮ ጤና የአእምሮ ሕክምና ስፔሻሊስት ናቸው። ስለ አእምሮ ጤናና በቅርቡ ስለአሳተሙት ለምርቃት ስለበቃው የሁሉ ስለተሰኘው የልብ ወለድ መጽሐፋቸው ቆይታ አድርገናል። በቆይታችን ጥሩ ግንዛቤ ጥሩ እውቀት እንደገበያችሁ ተስፋ እናደርጋለን። በቀጣይ በሌላ እንግዳ እንመለሳለን። ሰላም ነው።